سلام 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 እንዴት ናችሁ? ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። ስም ስራ ሰፈር ብራን ወርኩ ባላለው የፊልም ባለሙያ ነኝ። ሰፈሬ ደግሞ እኔ በእንግሊዘኛ ነግራለሁ አንተ በአማርኛ ነገር። እሺ የኛ ሰፈር ስም በእንግሊዘኛ ሲጠራ ነው የሚያምረው። እሺ ሰኪሪቲ ቪሌጅ security village ሸልማለሁ ከመለስ security village village ወይ ሰፈሩን አከባቢው ልንገረ ወይ አጠገብ ያለውን ሰፈር በእንግሊዘኛ ልንገረ አጠገብ አይ እንግሊዘኛ አንተ ነው ልወዝ እቺ ብቻ ነው ይችላል እሺ አይ ፈረንጅ ጎረቤቴ እኮ ማያመጣልኝ አይደለም እኮ እሺ ወደ ሰሚኑ ትላከው እ security village ሰሚን ማዘጋጃ አይደለም ቆይ ሶስተኛ ሶስተኛ ፖሊስ ጣቢያ አይደለም ዘበኛ ሰፈር አሁን ልትለም ወይ አይ በኋላ በኋላ አሁን እንደሱ ደሞ ጉድጉድ እንዳታረጋግኝና በእንግሊዘኛ ንገሪኝ እስቲ በእምነት ደምረው እባላለሁ የምኖረው 22 ነው ምሳራው ደግሞ አርቱ ላይ ነው አርቱ ላይ ኦኬ ታውናይት ፕሌስ አርትኩ ብዙ ኮኑ ብዙ ኮኑ አርት ፊልሙንም ማስተዋቂያም ክሊፑን ተሰራለ ኦኬ 22 አቲም ነበር እሺ ወዲኛው ጠረጴዛ ላይ ልምጣና ስም ስራ ሰፈር እስቲ ታች ስሚ ሊዳ የምሰራው ያው አክትረስ ፕሮዲሰርም ነኝ በቃ እኔ መስላል አንግሊዘኛ ጠብቂያለሁ እሺ እሺ ስሜ ሜላት ይባላል ጀማሪ ተዋናይ ነኝ በጣም ጥሩ ሰፈሬ ጎፋ ጎፋ እንዴ ሰፈሬን አልተናገረ እኮ ተናገረ እኔ እኮ ድሉን ሰጥቻለሁ እኮ እንዴ በእንግሊዘኛ መናገር ይችላል ሰፈሬ ያደኩበት የተወለድኩበት ልደታ ነው እሺ አሁን ምን ሆኖ ደግሞ ላፍቶ ነው ላፍቶ ብዙ ነው ሰፈሬ ይበልጥ እስቲ የት የት ሰፈር ነው ብዙ ተቤ ኖር ያለሁኝ እሺ ምናምን ቆይ ከልደታ ጀምሪ ወይ ከልደታ ጀምር ልደታ ተወልጄ ያደኩበት አይ ተወልጄ ያደኩበት እንት ሆነ ልደታ ያደክሽበት እንዳል ልደታ እሺ ቄራ እሺ ጎፋ እሺ ላፍቶ እሺ ኮተቤ ሶከ አ ኮተቤ ደሞ ወርኩኝ በቃ አዲስ አበባ ብለ ነው አወቅ አገር ነው አወቅ አገር ነው አወቅ እንዳቶሊስት ዞራል እንዳቶሊስት ቆይ ካንተ ጋር በእንግሊዝኛ ነው የሚያወራው ሆነት 16 ዓመት ተምረት የመጀመሪያው የማን ያሸንፋል ፕሮግራም በይፋ ተጀምሯል። እንግዲህ የቡናቹን ስም ማን ቢልጠው እናንተ ሴኩሪቲ ነው? እኔ ስም ላውጣል ስም ላውጣል እሺ ሴኩሪቲ ማለት ይቻላል? አዎ ሁለታችሁም ስማችሁ በቢ ስለሚጀምር ቱ ቢ ልበለው ቤቢ ወይስ ቤቢ ጻድቋል ቤቢ ነው ቤቢ እሺ መጣው ደርሻለሁ እነዚህ ቀጠሮ ለመያዝ ምክንያት የሚሆኑ ነገሮች በ30 ሰከንድ ባሪ ከእንደዚህ አይነት ሰው ጋር የምትገናኝበት ፍቅረኛ ዴት ለአሁን ያው የምጀምር ይችላል ከዛ ያውን እንደገረኛ እንደዚህ ፍቅረኛ አዎ እሺ ብዙ ነው የምታወራው ብዙ ነው የምናወራው ስብሰባ አሪፍ ሂድ ከዛ የሆነ ነገር አርገ የምትሄድበት የሚወሰንበት ፍርድ ቤት አንበሳ ታመም የምትሄድበት ሆስፒታል ሌላ ስሙ ጤና ጣቢያ ይሄ እንትም ምንድን የሚባለው ክሊኒክ አረ ያኛውን እሺ እንትምትልበት ሄደን ከልጅነት ጀምሮ እስካሁን ካንደኛ ክፍል ምናምን አይተዋን ይሄንበት ትምርት ቤት አሪፍ ወሬሎቹ በአራት ነጥብ ቀድሰውታል ከሰባት ጥያቄ አራት እኛ እናንተ ዝግጁ ናችሁ ከአራት ነጥብ በላይ ለማምጣት አዎ ስድስት ሳጥኖች አሉ ከስድስቱ አንዱ ተመርጧል አሁን አምስት ነው ይቀር አንዱ መለጭ ፓ ውበት እነዚህ አንዲት ሴት ላይ አይተ ቆንጆ ናት የሚያሰኝ አካላት አስረጁ አሁን እኔ ጉድ እሺ አይን ላይ ያለ ነገር ልክነኛ አይን ላይ በጣም የሚያምር ነገር ሴቶች ላይ ቅንድብ አይደለም አይን ላይ አይን ነው አይደለም አይደለም ቶሎ በል አይደለም ወይኔ እሺ ለፈን እሺ ብዙ ወንዶች የሚወዱት ነገር ይሄ ሴት እንዳል አይደለም ጉዱ ነው እሺ ተረከዝ ምናምን አለቀ ኤሊ እኔ ለማስረዳት እንደዚህ ይክበደኝ ከስድስቱ ሳጥኖች የትኛውን ትመርጣለህ
ስፖርት ለጤንነት። ቆይ ይሄን ሰፋኝ ታቋሉ? ስፖርት ለጤንነት። ስፖርት አንተ ማርያም ማ ባም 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 አንተ ወለት ይሆነ ሊስኳት ምናም ስሰራበት ሁሉ ያም ባም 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 እሺ ስፖርት ለጤንነት ስፖርት ለጤንነት አስተካክለሻለሁ። እሺ ስፖርት ለጤንነት ጂም ውስጥ ሊታዩ የሚችሉ ሰባት ነገሮች በ30 ሰከንድ ለሙሌ አስረዳ። ትራክ መሮጫ ጎበዝ። ትራክ የመሮጫ ትራክ የመሮጫ መሮጫውን ብቻውን ራናል ትራክ። እሺ እሺ እንትን ኪሎን መታቀበት ኪሎን መታቀበት ሚዛን። እሺ እሺ መታጠዷ ሴትዮ አዝጂናታ ጽላ ስራተኛ። እሺ እሺ እይ ሚሮጣው ሰውዬ ምን ይባላል? ስፖርተኛ። እሺ እሺ ጋርዲዮላ ምን ይባላል? መላጣ አይደለ ስራው ስራው አሰልጣኝ። እሺ እንት ዳምፕ ብቻውን ጥንቻ ጥንቻ ጋርዲዮላ ምን ይባላል? ጋርዲዮላ ምን ይባላል? መላጣ ወይስ ከገቢ ብሮ መላጣ አይታባክ። እሺ ከሰባቱ ነጥቦች በሁለተኛው ዙር በአምስት ነጥብ ቀድሳችሁታል። ከሰባቱ ነጥቦች አምስት ነጥብ አመጣ አገኛችሁ ሁለት እንዴ? ከሰባቱ አምስት ነጥብ ነው ያገኛችሁ። እሺ ፈረንሳዮች በአምስት ነጥብ ቀድሳችሁታል። ያራዳ ልጆች እንቀጥል። ናሆሜ መመላለሻ መመላለሻ። እነዚህ መጓጓዣ የሆኑ ሰባት ነገሮች ለዲጄ ውሽ በ30 ሰከንድ አስረዳ። ዳይ ክፍለ ሀገር ላይ ያለችው ልጅ የሀያ ዝርያ ጋሪ እንስሳቷ ስማ አያ በቅሎ ሌላ እንትን ሃይክ ላይ ሆነ እንትን ቀደም እንዳለ ጀልባ መርከብ ሌላ ስም ሌላ ስም ጀልባ መርከብ በቃ ለፈው ደፍ። እሺ አሁን ሌላ አሁን ሃይክ ላይ የምትጓጓዝበት አሁን ጠርቷል ቀደም ጠርቷል ጀልባ እቺ ትንሿ ክፍለ ሀገር ላይ ሶሶ ምትዝ ባጃጅ። እሺ አሁን ደሞ የበቅሎ አይነት ያቺ ጋሪ ያግሪኛ። ከሰባቱ ጥያቄዎች 3 ነጥብ አግኝታችኋል። እሺ ወደ ፈረንሳዮች ተመልሻለሁ። በነገራችን ላይ እስቲ አንዴ ሶስታችሁ ቆሙና አንዴ አጨብጩ። አንዴ ሶስታችሁ ከሱ ብቻ በስተቀር ሶስታችሁ ቆሙና ወደ እሷ ዙሩና አጨብጩ። ለሱ ነው እንኳን ደስ አለ። ኦ ለቀለበት ቀለበት አስራለ ወንድ ልጅ የሚያሳዝነው ቀለበት አስሮ እሱ ባጅ ቦጁን እስኪ ገባልኝ። እኔ ቪዲዮውን አይቻለሁ ባይ ዘይ አይታችሁ ከሆነ ማለት ነው እንዴ ሚለው ሱራ በጣም ቢያለው ልድገው በጣም ደስ ይላል። አው እስቲ ድገምልኝ አንዴ በእናትህ ልበለው አንዴ አሽከርክሪያት የለችም አሷብት ነው ጥሩ ነው። እንዴት ነው ያልከው ግን አሰዋል ሱፋ ገደም ነው እሺ ቢለው ነገር ሳገኝ ዞሬ ሱ እኔ ምዛራት ነው ማለት ነው እንድገመው እስከ መጨረሻ ሞክ። አሁን ለምሳሌ እሺ የኔ በጣም የሚያምረው ነገር ኧረ በለው ወይ ለምዱ እዚህ ነገር ኧረ ጉዱ ይያሶ ገብ ያሳሰልዩ እሺ ግን ከንፈር እሺ ጥርስ እሺ ሴት ወንዶች በጣም የሚወዱት ነገር ያልከኝ ግድ ዳሊ ያሲ ጸጉር አይ ስንት ሆነ ምንም አላመጣችሁ ዜሮ ሬስ እንድትሰሪ እኮ ነው ግን ሙከራሽ በጣም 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 የሚደነቅ ሁለት ዙር ስለሆነ ጨዋታው ታስከርብቻለሽ እኮ ዜሮ ነው አሁን አሁን ዜሮ ነው ኔክስት እኮ ታመጫለሽ ግን የማፍዘዝ ስራ ግን ተሳሳተ። እና ምንም ነጥብ ዜሮ ቢያመጡ ግን ኔክስት ዙር ላይ አሪፍ ነጥብ እናመጣለን። ጀምር። እሺ ስጦታም ሰጠው ለሰው ሀብል ሴቶች የሚያረጉት ከዚህ ጋር ይወርዳል አንዳንድ እዚህ ጋር እዚህ ጋር ይተመጥሙታል እንግላታቸው ላይ ሴቶች ሻሽ ሲድሽ ገጠር ገጠር ማለት አይ ገጠር ቆዳቸው ላይ ነው የሚሰራው ቆዳቸው ላይ ንቀሳት ሴቶች የሚያረጉት ሻርፕ አያኛው ስካርፕ አያኛው ነጠላ እሺ አሁን ጠጥተው ነበር ሴቶች እኛም እናረጋ ካቢ
አይ አሁን ጠርተህ ነበር ሴቶች የሚያርጉት ከነጠላው ስካር አኛ ሻርፕ አህ ብለህ ነበር እንዴ ቀድም አይ ቀድም ያልከው ስካር አልኩና ሻርፕ አልኩ ገጥኝ ብላለች ቀድም አልሰማችም እቺና አንቺ ፍሬኳንሲው አትገባም ጆሮ ወይ ነው ነበር 30 ሰከንድ ግን እንደዚህ አጭር ነው እኔ ከዚህ በኋላ በ30 ሰከንድ ውስጥ ደርሳለሁ አልልስ አልደርስ ቴንኪው አልደርስ አው ብለህ ነበር አለ ደብጄ ነበር አይ ሄሊኮፕተር አብራሪ ካሉን ከበስተን እንደዚህ አይነት ነገር አይሰጥ እሺ 5 ነጥብ ላይ 4 ነጥብ ጨምራችሁ 9 ነጥብ አግኝታችሁ አሁን ደግሞ እናንተ ተራ ነው ቻፓም ያስገኘው ዙፋን ላይ ማን ይቀመጥ ምን ገናኛለ አልቆረጥኩም ተስፋ አገኘሻለሁ በድጋሚ ያራዲ ልጆች እንኳን ደስ አላችሁ እንኳን አብሮ ደስ ያለ ወጉ ደርሷችሁ ይሄው ናሆም እዚህ ጋር ተገለጸ ምን ይመስላል እዛ ጋር መቀጥ መታጀቡ እዚህ ጋር አዴ በጣም ደስ ይላል ደስ ይላል ግን እሱን አስተያየት አልቻልኩም የማን ያያው የማን ምን ነው ገላመጠ ምን በጣም ምን ነው አለ የሆነ የቅናት ነገር እኔ ቀደም እዛ ጋር ሲሄዳችሁ ልቆ ሳይ ነበር ወደ ጥያቄው ከአዲስ አበባ ሰፈሮች ሁሉ ዳሽ ሰው ይበዛዋል ዲጄውሽ ይሄ ላንተ ቀላል መሆን አለበት ምክንያቱም ስራን ሰርተህበታል ከአዲስ አበባ ሰፈሮች ሁሉ ዳሽ ሰው ይበዛዋል ጻፍና ገልበጥና ያዝ አጥፋይ እሺ አሁን ደግሞ ዙርና ሳይን የትኛው ሰፈር ነው የጠራው መርካቶ መርካቶ ሰው ይበዛዋል ይገርም እይታ ነው ከአዲስ አበባ ሰፈሮች ሁሉ ነውም መርካቶ ብሏል ሙሌ ሜክሲኮ አሁን ነው የበዛው ባይዘው አዎ በጣም አሁን ነው የበዛው ድሮ አይደለም ድሮ አይደለም እሺ ያያ ማኛ መገናኛ ኦፍ ኮርስ መገናኛ አሁን ናሆም የጻፈው መልስ ሙሌ ገኝ ሽልማት ከሚያስገኙ መልሶች ጋር ሚዛመድ ከሆነ ብሩ የሱ ብቻ ነው ለምን መርካቶ የመለሰ የለም ልክ ነው ያገኛል ምክንያቱም ልጁ ያይበት አገኛል አዘናግቶ ግን መርካቶ የሚለው መልስ ከሌለ ከሌለ መርካቶ የሚለው መልስ ከሌለ ከሶስቱም ውስጥ ምን አለፈ አዲስ አበባ ዝብዛ ነው ያለው አሁን ነው ተዘኔ አሁን ነው ተዘም ይለው እሺ ሆነ ድሮ ነው ያለው አሁን የለም መርካቶ የረሳው የጎደለህ ነገር ካለ እዛ ይሁን ወደ ተመከራ ነው ክሪፕቶን ስንሰራ ባዶ ነብን ይያለክ የናሁም ግፊያውን ፈልገውት ነበር ጣዋት ነው ሰው የሚበዛበት ሰፈር እኔ አንደኛ መገናኛ ግን መርካቶ አለ መርካቶ ሶስተኛ ሜክሲኮ አሁን እዚህ ጋር የመቀመጠው አድቫንቴጅ ምንድነው ለሱ ነው ስለዚህ ለሱ ነው ሁለተኛው መልስ መርካቶ ነው 5000 ብር አግኝታል እን ጥያቄ ስለመለስክ ያራዳ ልጆች አንድ ላይ 5000 ብር አግኝታቸዋል አመሰግናለሁ ቢሆንም የፈረንሳይ ልጆች 15000 ብር ይዛችሁ ወደ ቤት ዲጄውሽ የሆነ ነገር ልትነግረኝ እንፈልገው ነበር መሰለኝ አዎ ቢትቦክስ ማድረግ እንደምትችል ሰምቼ ነበር እቺ ቢትቦክስ እቺ ቢትቦክስ እሺ ቢትቦክስ ማድረግ ይችላል ባፉ ከበሮ በለው ድራም ነው ራ ታዲያ ያ ተንቀሳቀስና ስለዚህ አንድ ቢትቦክስ ድሮ አንድ የሆነ ድራም ነገር ድሮፕ ይደረግልን እንዴ የሚያጋፍጠው ሰው በመገኘቱ ራሱ እናመሰግናለን ዳንስ ሆል አው አንተ ዲጄ ስለሆንክ ዘርፎቹን አንተ ታቃቸዋል ድሮም ነው ግን ቢትቦክስ የምትመጣው ከ2012 በፈረንጆች ከ2010 በፈረንጆች ጀምሮ እኔ ግን በዛው በቀጥል መረዋውስ ገባ ነበር ማለት ታረክ ነበር አንተ ስለዚህ ዳንስ ሆል የቡጊ ቡጊ እና የሂፕሆፕ ቢትቦክስ ሞክራል የትኛው ነው ይያልከኝ አለ የፈለከው ነው እኔ እንድልል ነው እንዴ የምትፈልገው አ ኦፍ ኮርስ ኦኬ እሺ ያው አሁን አዲስ አበባ ሆይ አራዳ ሆይ አገርም እንደ ሰው ይናፍቃል ሆይ አራዳ ወራዳ አሁን አዲስ አበባ ሆይ አራዳ ሆይ እየጌታ የቱሳ ተጠራ ሆይ አራዳ ወራዳ ተላይስቲ ወደ ላይ ነው ወደ ላይ እነዚህ ሰማይ ላይ የሚታዩ 7 ነገሮች በ30 ሰከንድ ለበእምነት
አስረዳ ጀምር። ክረምት ላይ እንደዚህ ነጭ ነገር ነው ጉም? አይ ደመና አን ቀለም ነው የተለያየ ቀለም ያለው ሰው ደመና። እሺ ድምጽ ኃይለኛ ድምጽ ያለው መብረቅ። እሺ የሚበረው እንደዚህ አሙር? አህ ማታ ላይ የምትወጣ መጣ። እሺ ትንንሽዋ ደግሞ ዘው ሰማይ ላይ የምትወጣ ትሬ እሺ የምታምረው ተፋብሽ። አቤት አንኮ ከብ ይጠፋል ማለት በጣም ጥሩ ነው የመጣው። እውነት ልንገር ቤቢዎች በአምስት ነጥብ ቀድሰውታል። እሺ መልካም የትኛውን ንምረጥ? አረጥራኝ ደኑ አረጥራኝ ደኑ። እነዚህ ጫካ ወይም ደኑስ ሊገኝ የሚችሉ ሰባት ነገሮች በሰላሳ ሰከንድ ለሜላት አስረጂ ጀምር። ይሄ ትልቁ ነገር የሚቆመው ግንድ ምናምን ያለው ይሄ ደግሞ ለሊት ለሊት የሚወጡት ባለፈው ጫካ ውስጥ ወጥተው እንዳያጠቁ ምናምን ስንል ጎበዝ ዱርዮሽ ምንድ እንትኖች እንዳይዟችሁ ለሊት ጎበዝ። ይሄ ደግሞ ምንድነው ውሃ ትንሽ ትንሽ ውሃ የሚወርደው ውሃ ትንሽ እንደውም ትንሽ ነው የምትወጣው ማለት እኔን ቢያደርገኝ ማለት ነው። እንዴት እንደማስረዳ ሲጀመር ይኸውልሽ ኧረ በልደታ አባይን ያላየ ምንጭ አራድዬ የአራዳ ልጆች ወይ እንዳታሳፍሯቸው አራዳዎችን እንዳታሳፍሯቸው። እሺ ከአራቱ ሳጥኖች የትኛውን ትመርጣላችሁ? ናውሚ ውሃው ጥግ። ውሃው ጥግ ምንድን ነው ይሄ ነገር? ውሃው ጥግ ምን ይሆን? በጣም ጓጓው ጓጓ። እነዚህ የውሃ ዳርቻ ላይ የሚታዩ ሰባት ነገሮች ለዲጄ ዊሽ ወይኔ። ይሄ ምን ጮትበት እንደ አሸዋ ይሄ ገብቶ ውሃ ውስጥ መዋኘት መንቦራጨቅ። አይ እንትን ሰውየው ምን ይባላል? ዋናተኛ ይሄ ብዙ ሰው የሚፈነከትበት ድንጋይ ይሄ እንትን ሀይቅ ላይ ምናምን እየተቀዘፈ የሚኬድበት ጀልባ። ናይስ እንትን ይሄ አሳ የሚይዘው ሰውዬ አጥማጅ አሳ አጥማጅ። ናይስ ይሄ እንትን ብዙ ፍራፍሬዎች እንትን የሚሸከም እጽዋቱ ምን ይባላል ስሙ? ዛፍ። ትንሽ ሰከንድ ቢጨመርልህ ማለት ነው አግኝቶት ትንሽ። አዎ ይሄ ደግሞ ያራድዬ ልጆች ወለመጥያ አምስት ነጥብ አስጨምራችሁ ሰባት ነጥብ አግኝታችኋል። በጣም አሪፍ። እሺ ፈረንሳዮች ደባልን ይወዳል። ደባል ደባል ሆነ ታውቃለህ? ደባል ሆነ ታውቃለህ? ደባል በኑሮ ነው በትዳር ነው? ደባል በኑሮ ያው ደባል ሆነ ታውቃለህ ወይ? ደባል ሆነ ከጓደኞች ጋር ኖረን እናውቃለን አንድ ቤት። ምን ይመስላል ህይወቱ? ህይወቱ አረ ይሄ የግሩፕ ወንደላጤ ኑሮ ደሳይ። ደባል ሆነ ታውቃለህ? አብረን ሆነናል በጣም ረጅም ጊዜ ባይሆንም ያው ያልቆሸሸ ካልሲ ትዋዋሳል አንድ ያርጉ ብዙ እንቅልፍ የነሱ ብዙ ነገሮች ታያስታውሰዋል። እሺ ከደባል እንቀጥላለን። እነዚህ ሰው ቤት ውስጥ ሊገኙ የሚችሉ ሰባት ህይወት ያላቸው ነገሮች ለሙሉ ጌታ አስረዳ። ይሄ ዝልግልግ ያለ እንትን ንፍጥ ያለው ነገር እግዚኦ። ይሄ ሰውነት ላይ የሚወጣ ነገር ቋቁቻ ቅማል። የስ እቺ ድር ያላት ሸራሪት። የስ ይሄ እንዲህ ዝም ብሎ መሬት ላይ ጥቆቁር የሚናከሱት የሚናከሱት ቁንጫ አይጥ አስተካክለ እኚህ ጥቁር እንዲህ ውርውር ቁጫጭ። እሺ የሚበር ነገር እንዲህ በእጃችን የምንይዛቸው እሳት መብራት አለ የሚበር ነገር በረሮ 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 ይበራል። ቢሮ ላይ ነው ያልመለስካቸውን ጨርሳችሁ ስታይ እንዶ ቢመልስ ተብሎ እቺ እየተሽለኮለከች ማታ የምታስቸግር ያንተን ካልሲ የምትበለው ያንተን ካልሲ እየበለለች የምትቆነጥጥ ቁንጫ ደግሞ እንዳለው የድሮ ደባል ጉድህን ያወጣብሃል።
انت ግን ቤት ውስጥ የሚበር ነገር ብሎ በረሩ በረሩ ምን ይበሩ አይ እኔ ቢራ ቢሩ ነገር ግን ፈረንሳዮች ከአምስት ነጥባቸው ላይ አምስት ነጥብ ማስቆጠር 10 ነጥብ አጠቃላይ አምጣቸው ካምበር በኋላ እነዚህ ጥርጴዛ ላይ ሊገኙ የሚችሉ ሰባት ነገሮች ለሊና በ30 ሰከንድ ምን በላበት ነገር ምን በላ ምን ጠጣበት ኩባያ አይደል እኮ ምን ተቀምበት ይሄ ላፕቶፕ ምን አነበው ነገር መጻፍ ምን በላ ምግብ ትናንት ነው ያበላሸችው ሪሞት ናይስ ናይስ ሚያው ሚቀመጥ ነገር መንበር ላይ አበባ ማስቀመጥ ራስ አበባ ሀገር ነው ቁመን ያው መስሚያጥት ማለት ይሄ ነው በቃ እና ኮለነቱ 7 ነጥብ በቃ 9 ነጥብ አግኝታችኋል በጣም አሪፍ በዚህ ነው እንጠቀመው ሀገር ነው ከሴኩሪቲ ጋር የሚኖረው ደርቢ ጨዋታ እንደቀጠለ ይገኛል ይህ በኢቢኤስ ቴሌቪዥን የሚተላለፈው የማኒያሽን ፋር ፕሮግራም ነው ሴኩሪቲዎች ከ6 ነጥብ በላይ ለማስቆጠር ቆርጣችሁ የተነሳችሁ ይመስላል የትኛውን ሳጥን ትመርጣለህ ብሬ ለጥፍ ይላል ለጥፍ ለመለጥፍ ወይም ለማጣበቅ የምንጠቀማቸው 7 ነገሮች በ30 ሰከንድ ለደምነት ዳይ እሺ የሚጣበቅበት እሁ ያኛው አሚ ባህላይ እሺ ለፍ ምታኝኩስ ምታጭው እሺ የሚጠበስና የሚበላ ጧት ቁርስ ላይ ብዙ ጊዜ ምግብ ቁርስ ብዙ ጊዜ እንቁላል እሺ ጫጓራችንን ሲያመን ምናምን ተበጥብጦ ሀልዋ እሺ ምናጣብቅበት ይሄ ኖርማል ለዚ አሚር ያኛው ያኛው ገናባ ሙጫ ሲባል ሰማሽ? እሄ ከባር ነው ናስ ሙጫ ከባር ነው ለማስተማር ሙጫ ማያቀን እኮ እኔ ተፈው እኔ አላቅም እኔ ተፈው እኔ ተፈው ለዘንድሮ እና ታላቅ ቆይ እንደው እሺ ቆይ ቦይፍሬንድ ወይም ባል ያላችሁ ካላችሁ ሙጫ ተበልብኝ ብለሽ ታቀል ሙጫ ነው እንደው ሙጫ ማለት ምንድነው ታዲያ ሙጫና ሙጭጭ በምን ነው ሙጫ ልትቻልሽ ግን አይመጣልሽ አራው አይመጣ ይመጣልሻል ሙጫና ሙጭጭ እና እሺ ሞዴሎች ባህሬ የትኛውን ሳጥን ትመርጣለህ? ዝም ብዬ ሳስበው በሰማው አይሰለቸኝ። እነዚህ ኢትዮጵያዊ ምርጥ ወንድ ዘፋኞች በ30 ሰከንድ ጥራ። ማን ልበል? መስፈን ትችላለህ? አንጋፋቷ ነኝ። ትላንግ ሰሰ አሜሪካ ነኝ ያለው አሁን። ለካውን ቶፕ የሚባል ዘፋኝ አለ ኢትዮጵያ ውስጥ? ማን ነው ቶፕ ዘፋኝ አንተ? ማሙድ? ና አረን ሌላ ሌላ በኛ ጀነሬሽን 97 ምናምን ነገር ላይ አሪፍ ዘፈን አረ ሌላ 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 ባሪ አታንጉራጉ ዘፈን ይለፈ አረ አንጉራጉ እሺ የድሮ ዘፋኝ ሁለት ነው እየተቀባበሉ የሚዘፍ ነው ይለፈ በህይወት የለም ሽብሬ እሺ ካተል ካተል ይለፈ አሁን እሺ በቅርብ ነው በኛ ጀነሬሽን ሌላና አረ አንተ ልጅ ትንቢትሽ ህልምሽ ተሳክቷል አንጉራጉ ይሄን ደግሞ ሚሳት ይደምቀኝ ይሄ ስም ሌላ አለ ይሄ ሚሳት ሳጥን አይደለም እኔ ራሴ እስቲ እኔ አሁን ባህሪ ቦታ አሁን ቆይ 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 አሁን አንተ የማውራት መብት አይሰጥም እሺ ከዚህ ልጀምርልህ ያላንቺ አይነጋልኝ ብቻዬ አይሆንልኝ ብትብለህ ብትጀምር አይመልሰው እምዬ ኢትዮጵያ ይመረ ዘፈን ጥሩ አይደለም እሺ ቀጥ እሺ አይንሽን ባየው ባየው አሰለች አለኝ ታውቂ ቴንክ ዩ ሂድ የሰርግሽ ለት እዚሁ ደርሶኛ አመስግኛለሁ ገባ የለም እሺ ቀጥ እንቀጥል እንዴት እንደሆነ ሲሄዱ ባይ ፍንጭታነ ምልክቷ ተሳሳለ ሰውነቷ ሸብረብ ሸብረብ አካሄዱ እሺ የለም ሽብሬ እሺ እሺ ጀማይ ነይ አላቆ እኔ ታፈው እሺ አንተ ነው እኔ ታመለሽ ገርመኛል እሺ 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 ንፋስ ነው ንፋስ ነው ዘመዴ አላቆ ዘበል አንተ ነው ጥሩ አይደል ምን ይሻላል እኔ ቃል ነው የጠፋኝ ሆነስ አረጋ
በሁለተኛው ዙር በዚህኛው ሳጥን ምንም ባለመመለስ በሚያስገርም አይነት ሁኔታ አሁንም አራት ነጥብ ላይ ጸንተዋል። እሺ እኛ ሞዴሎች ዝግጁ ናችሁ? አዎ። እሺ ጥያቄውን አልብላችኋለሁ። የዳሽ ሙላ ጥያቄን በግብዴ ጻፉ በትልቁ። ከልብሶቼ ሁሉ ዳሽ ሲቀደድብኝ ያናድደኛል። ምንሽ ሲቀደድ ያናድድሻል? ወይም ብዙ ሰው ሊመልሰው የሚችለው ብሶ የሚያናድደው ሲቀደድበት የሚያናድደው ነገር ምንድነው? እናንተም ጻፉና ደብቁት። ባህሪ ምንድነው የሚመለስከው? ቲሸርት። ከልብሶቼ ሁሉ ቲሸርት ሲቀደድብኝ ያናድደኛል። ቲሸርት ሲቀደድበት ያናድደዋል። ማይክ ምን ሲቀደድብህ? ነጠላዬ። የስ የስ። ማዘር ማዘር በጣም ነው የምትናደደው። ኤሊያና ጥበቤ። አሁን ከነጠላዬ ወደ ጥበቤ ያው ስለማይሰፉ ነው ስለማይሰፉ ነው ብለች። የኤሊያና ጥበብ ሲቀደድባት ደስ አይላትም። እሺ ያብጸጋ ሱሪ። አዎ ረ ረ አንተ ሱሪ አይቀደድ። ሱሪ አይቀደድ እንዲህ ያልክ ማለት ነው። አይ አይ ከባድ ነው እሱ ከባድ ነው። ግን ቲሸርት ደግሞ ሲሆን ኒንጃ። ሺ ቲሸርት ይቀደድ እንዲህ ተው እንጂ። እሺ ለማንኛውም ባህሪ የባህሪ መልስ እስኪ ቲሸርት እዛ ላይ ካለ ብሩ የሱ ነው። ችግሩ ግን ቲሸርት የሚለው መልስ ከሌለ እና የእናንተ መልስ እዚህ ጋር የሚዛመድ ከሆነ ብሩ የእናንተ ነው ማለት ነው። ያርግልህ። አዎ ከልብሶቼ ሁሉ ካልሲ ሲቀደድብኝ ያናደኛል። እንዴ ከልብሶቼ ሁሉ ሸሚዝ ሲቀደድብኝ ያናደኛል። ከልብሶቼ ሁሉ ጃኬት ሲቀደድብኝ ያናደደኛል። በሚገርም ሁኔታ ገንዘብ የሚያሸልመው ሁለተኛው ዙር ጨዋታ ላይ አንዳቸውም መልሱን አላገኙ። ከባድ ከባድ ከባድ። እንግዲህ ከመጀመሪያው ከቅድሙ የመጀመሪያው ዙር ባህሪን 5000 ኤሊያና 5000 ያብጸጋ 10000 ብር እንዳሸነፈ አይመስልም። የፊቱ አሁንም ዝቅ ያለ ነው። 10000 ብር ታገኝ ደስ ታኮርፋል። አረ ምንድን ነው ጨፍር ነበር አንተ እኮ ነው አላችሁ ነውና። እሺ እንኳን ደስ አላችሁ 5-5 10000 ብር። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። 7696 ኤምዋይ ብላችሁ ቴክስት አድርጉ። እኔም ከእናንተም ጋር አንድ ላይ ደስ ብሎ እየተጫወትን እናሸንፋለን። እኔ ዘወትር ደሳሌ ነኝ። ዘወትር ደስ ይበላችሁ።